ክቡራን ተመልካቾቻችን የውርሰ ብዛችን አሁንም ወደ እናንተ መድረሱን ቀጥሏል። ዛሬ ስለ በጎነትና መልካምነት በስፋት እያነሳን ቆይታ እናደርጋለን ብለናችሁ ነበር። አሁን ደግሞ እዚህ ስቱዲዮ የጋበዝናቸው እንግዶቻችን ባለፉት ጊዜያት ባሉባቸው ወይም ደግሞ በሚሰሩት የስራ መስክ ላይ በዚሁ በበጎ ተግባር ላይ ተሰማርተው ቆይተዋል። ዛሬ ደግሞ ልምዳቸውን ሊያካፍሉን በጎነት ምንድን ነው የሚለውንም የግል ሀሳባቸውንም ሊነግሩን እዚህ ስቱዲዮ ተገኝተዋል። እንግዶቼ እንኳን ደህና መጣችሁ። ስለተገናኘን ደስ ብሎናል። በመተዋወቅ እንጀምር እስኪ። ከማን ይጀምር? እሺ፣ ወንዲፍራው ገረመው እባላለሁ። የመጣሁት ሰንራይዝ ኢትዮጵያ ዴቨሎፕመንት ፕሮግራም ከሚባል ሀገር በቀል የሆነ ግብረሰናይ ድርጅት ነው። የዚያ ድርጅት ዳይሬክተር ነኝ። መልካም፣ አመሰግናለሁ አቶ ወንዲፍራው። እሺ እሺ። እኔ ደግሞ ዶክተር ዳንኤል ድጋፍ እባላለሁ። የኦርቢታልስ ቴክኒካል አካውንት ማናጀር ነኝ እና ደግሞ ከሰንራይዝ ዴቨሎፕመንት ኢትዮጵያ ጋር ደግሞ እንደ በጎ ፈቃደኛ ሐኪም ሆኜ አብሬ እሰራለሁ። መልካም። እንደው ያው ቀደም ሲልም እኔ መግቢያ ላይ እንዳነሳሁት ዛሬ ስለ በጎነት ነው የምናነሳው። እንደው የግል ሀሳባቸውን ከዛን ጀምር መነሻ እናደርገው። በጎነት ለእናንተ ምንድን ነው? አቶ ወንዲፍራው ከእርሶን ጀምር። ለእኔ በጎነት ማለት የአንድ ሰው ሰብእና መገለጫ፣ ትክክለኛ አንድ ሰው ሰብእና ሙሉ ነው የምንለው ከበጎነት ጋር የተያያዘ ማንነት ሲኖረው ነው። ብዙዎቻችንም እንደምንረዳውና እንደምናስበው በጎነትን ያልተቀበለ ሰው የለም። እኔ ከእግዚአብሔር በጎነት እንደተቀበልኩ አምናለሁ። ከዛም ደግሞ አልፎ ከሀገር፣ ከህዝብ፣ ከቤተሰብ እንደዚህ እያል በጎነትን ተቀበለናል እና የተደረገልንም በጎነት ለዛ ባለ ዕዳ እንዳንሆን ለዛ ነገር ምላሽ የምንሰጠው አንድ የህይወታችን ክፍል እንደሆነ እንረዳው። ጤነኛ ነኝ፣ በሄድኩባቸው ጎዳናዎች ሁሉ ስኬታማ ሆኛለሁ። ይህንን በጎነት መመለስበትን ደግሞ እድል መፈለግ አለብኝ። ለምሳሌ እንበል ትምህርት ቤት በምማርበት ጊዜ እነኛው ትምህርት ቤት የተገነባው በማን ነው በምን ስንል ድሀ ከሆነው ማህበረሰብ የተሰበሰበ ግብር ነው። የጤና ተቋማቶችን ብንመለከት ከ80% በላይ የሆነው አርሶ አደሩ ማህበረሰብ እየከፈለ በሚሰጠው ግብር የሚገነባ ነው። እያንዳንዱን በትራንስፖርት የምንጠቀመው ዲስ ኦል ለእኛ የተደረገልን በጎነት ናቸው። እነኚህ ነገሮች ዝም ብለው ከሰማይ የወረዱ ሳይሆኑ የሆነ አካል እዚህ ቦታ ላይ ሳክሪፋይ አድርጓል፣ ዋጋ ከፍሏል። ለእነኚህ ሰዎች ደግሞ እኛ ባለ ዕዳ ነን። መክፈል መቻል አለብን፣ መመለስ መቻል አለብን። ስለዚህ ይሄ በጎነት የምናንጸባረቅበት ብዙ እንትኖች አሉ። ባለ ዕዳ የሆነ ስለሆነ ዕዳችንን ደግሞ መመለስ የምንችልበት በዚህ መልክ ነው ብዬ አስባለሁ። እና እኔ በጎነትን እንደዛ ነው የምረዳው። አንድ አባባል አለ፣ ጋን በጠጠር ይደገፋል ይባላል። እና እኔ ምናምን አለው ብዙ ሰዎች በእኔ ህይወት ውስጥ እንደ ጠጠር ሆነው ደግፈውኛል። እና ባለፍንበት ህይወት ውስጥ በጣም ብዙ ሰዎች እኛን ህይወት ላይ ለማቅናት ለማስተካከል ብዙ ሰዎች ትንሽ የምትባልን ኮንትሪቢሽን እያደረጉ ተጽዕኖ እየፈጠሩ ግን ዛሬ ላለንበት ትልልቅ ደረጃ አድርሰውናል ብዬ አስባለሁ። እና እኛም ደግሞ ነገ ይህንን ነገር ለሰዎች እንደ ጠጠር የምንሆንበትን አጋጣሚ ናቸው ብዬ አስባለሁ። እና አንዳንድ ጊዜ የምንሰጥበት አቅም ልክ ወይ ደግሞ መጠኑ አይደለም፣ ትልቁ ነገር የሰጠውበት ልክ ወይ ደግሞ የሰጠውበት ልብ ነው። እና ብዙ ጊዜ ዓለም አቀፍ በጣም ትልልቅ ኤንጂዎችን ብንመለከት ትንንሽ ከሚባሉ እንደዚህ በጎ የሆነ ጠጠርን ኮንትሪቢሽን ከመወጣት አንጻር የተጀመሩ ነበሩ። ግን እነዚህ ነገሮች አድገው ለትልቅ ነገር እንደደረሱ እናያለን። ስለዚህ ምናምን አለው እኔ ያው እግዚአብሔር ለሁላችንም አጋጣሚን ይሰጠናል። ያን አጋጣሚ ስንጠቀመው የጠጠርን ሮል ነው የምንጫወተው። እና ብዙ ጠጠሮች ነው አንድ ጋን የሚደግፉት እንጂ አንድ ጠጠር አንድ ጋንን አያውቁም። እና የብዙ ሰዎች ግን አንድ ላይ ሲመጣ ጥምረት ሲኖር ግን ትልቅን ነገር መስራት ይችላል ብዬ አምናለሁ። እና ስለዚህ በጎነትን የማስበው እንደ የጠጠር ሮል እንደመጫወት ነው። እና በሰው ህይወት ውስጥ፣ በሀገር ውስጥ፣ በማህበረሰብ ውስጥ ባለንበት አካባቢ ላይ ትንሿን ጠጠር ሮል ስንጫወት እነሱ ደግሞ ይቺ ጠጠር ነው ለብዙ ሰዎች እየመጡ ሲመጡ ግንባታ ይመጣል ብዬ አስባለሁ። እና ስለዚህ ለእኔ እንደዛ ነው የማስበው። መልካም። ይህንን እንደ መነሻ ከወሰድ ነው ዛሬ ላይ በርካታ ቅልብ ያላቸው ኢትዮጵያውያን አሉ። የወገኖቻቸው መራብ፣ የወገኖቻቸው መውደቅ፣ የወገኖቻቸው መራዝ የእነሱም እንደሆነ የሚሰማቸው ብዙ ኢትዮጵያውያን አሉ። ይብዛም ይነስ ያው የቁጥር ጉዳይ ብዙም አያጣላንም አይደለ? ግን አንድም ሰው ይሁን ሁለትም ሰው ምንደግፍ ከሆነ
ያው በጎነትን سنልኩ የውደቀን ማንሳት ብቻ አይደለም መልካም ሐሳብን መልካም ምክር መስጠት ቆራ በራሱ በጎነት ነው በዛ ሰው ህይወት ውስጥ የሚያሳድረው መልካም ተጽዕኖ እስካለ ድረስ ይሄንን ካልን እንደው እናንተ ደግሞ ለብቻ ከመሩት ይልቅ ባንድነት በጋራ በመተጋገዝ ወገንን መርዳት ላይ ነው ተሰማርታችሁ የምትገኙት ከመጀመሩ ጀምሮ ነው እንደው እንደ ሰንራይዝ እንደ ተቋም እናንተም እንደ ባለሙያ ተደጋግፋችሁ አብራችሁ ወገኖቻችሁ መደገፍ ይጀምራችሁ እዚህ በጎ ተግባር ላይ መሳተፍ ይጀምራችሁት የሰንራይዝ ኢትዮጵያ ዴቨሎፕመንት ፕሮግራም ከተቋቋመ ወደ 7ኛ አመቱን ጨርሷል አሁን 8ኛ አመት ላይ ነው የምንገኘው የምንሰራቸው ስራዎች በአብዛኛው ማህበረሰብን ተኮር የሆነ ስራ ላይ እንሰራው ላይክ ሆምለስ የሆኑ በጎዳና ላይ የሚኖሩ ልጆችን እናቶችን እናቶች ከነ ልጆች አሉ ወጣቶች አሉ እነኚህ ወደ መጠለያ ማስገባት ወደ መጠለያ ከገቡ በኋላ የሳይኮሶሻል ሰብ የስነ ልቦና ድጋፍ ማድረግ የህይወት ክህሎት ትምህርት እንደገና ደግሞ ኢንቮኬሽናል ትሬኒንግ የሚባሉት እነኚህ ነገሮች ሰጥተን ይሄኛውን ክፍል ወደ ጤናማ ወደሆነ ህይወት ወደ ማህበረሰቡ እነሱን የመቀላቀልና እነሱ ቪዥነር አድርጎ የማውጣት እነኚህ ስራዎችን እየሰራን ያለነው አሁን ባህር ዳር ላይ ይሄኛው ፕሮጀክት ካረንትሊ እየሰራን እንገኛለን አሁን ደግሞ በቀጣይነት ጋምቤላ አካባቢ እንደዚሁ ይሄንን ስራ እየሰራን ነው የምንገኘው እነኚህ ስራዎችን እንግዲህ በመነሳራበት ጊዜ የነጻ ህክምና አገልግሎትም ደግሞ ይሄንን ካለፉት አመታት ይሄንን ሰባቱን አመት ኮንቲኒዩስሊ እየሰራንበት ነው እነኚህ ስራዎችን የምንሰራው እንደነ ዶክተር ዳንኤልን የመሰሉ ቅን ልቦች በተለያዩ የኢትዮጵያ ክፍሎች ውስጥ አሉ ጅማ ባህር ዳር አርባ ምንጭ ሞያሌ አዋሳ ሆሳዕና ብዙ ቦታ ነው ያለው እነኚህ ፕሮፌሽናል ሜዲካል ቲሞች ናቸው ምንም ክፍያ ከድርጅታችንም አይወስዱም እነሱም ይሄን ነገር አያደርጉም ነገር ግን ሚኒመም በአንድ ኤሪያ ላይ ያለ ፕሮፌሽናል ኢን ሜዲካል ቲሞቹ ሁለት ጊዜ ቮለንተሪ ያደርጋሉ ክረምት ወር በጋ የሚባል ነገር አይደለም ለምሳሌ አንድ ሐኪም የአመት ፍቃዱን አሬንጅ ያደርጋል ለሁለት ጊዜ እየወጣ ይሄንን የነጻ ህክምና አገልግሎትን ከኛ ድርጅት ጋር በመቀናጀት ይሄንን ስራ እየሰራን እንገኛለን ስለዚህ ይሄንን የበጎ አድራጎቱን ስራ በዚህ በነጻ ህክምና በኩል ከነ ዶክተር ዳንኤል ብዙ ሐኪሞች አሉ ከነሱ ጋር ሆነን እንግዲህ መስራት ከጀመረን 8ኛ አመታችን ይዘናል ባብሩነት በጋራ መስራትን እስኪ በጎነት ላይ ደግሞ እናንሳ በሩን ነው የሚከፍትልን መንገዱን ነው የሚከፍትልንና ስለዚህ ሁላችንም መተን መልካም ነገር ለማድረግ እንፈልጋለን ጥሩ ነገር መስራት እንፈልጋለን ግን እንዴት እንደሆነ አናውቅም ነበርና ስለዚህ ሰንራይዝ በጤና ዙሪያ የተለያዩ ቦታዎችን ይሰራል በብዙ አድራጎቶችን በጎ አድራጎት ስራዎችን ያደርጋል ስለዚህ ለኛ እነሱን ጋር ማግኘት እንደ ህግ ከለላሞ ለኛ ትልቅ ነገር ነበር ስለዚህ ከነሱ ጋር ከተገናኘን በኋላ ምንድነው የምናረገው የተለያየ ቀደም እንደተጠቀሰው ወደ 13 ቦታዎች ላይ ኢትዮጵያ ውስጥ እንደዚህ አይነት ቲሞች አሉ ስለዚህ እነሱ ጋር እንድንገናኝ ፕላትፎርም ማዘጋጀት ሄደን በመንሰራበት ጊዜ የሚያስፈልግ ነገር በክምና በመድሃኒት በትራንስፖርት በሚያስፈልገን ነገር አብረውን በሚችሉት አቅም ከኛ ጋር ይሰራሉ ማለት አንድ ማምነው ነገር ቀደም እንደተባባለው አንድ ጠጠር አንድ ጋን ሊደግፍ አይችልም እና ጠጠሮች መሰብሰብ አለባቸው ብዙ ጊዜ ሰዎችን በጣም ካስተዋልን በጣም መልካም ስራ የሚሰሩ ሰዎች አሉ ግን መሰብሰብን ብዙ ጊዜ እኛ አብሮ መብላትን ነው እንጂ አብሮ መስራትን አንነው ኢትዮጵያ ውስጥ አልተለመደም እና እኔ በመናምናለሁ አንድ ዓላማ ያላቸው ሰዎች በአንድነት ሲሰበሰቡ ትልቅ ነገር ማድረግ ይችላሉ አንድነት ካለ ማይናዳለት አለ በያላስ እና ባንድነት ውስጥ ትልቅ ኃይል ይገለጣል በያምናለሁ ለምን የኔ ድካም ያንድ ሰው ጥንካሬ ስለሆነ ማለት ነው ስለዚህ ቀደም እንዳልኩክ በጣም እዚህ ውስጥ ያሉት ብዙ ሰዎች ናቸው እስከ ሰብ ስፔሻሊስት ድረስ አሉ ተማሪዎችም አሉ እና ኢትዮጵያ ውስጥ በጣም ሬር የሚባሉ ሰዎች አብረው ነው የሚሰሩት ስለዚህ እነሱ ውስጥ የምታዩት እትና ዝቅ ብሎ መስራት ለማገልገል ያላቸው ልብ ትልቅ ልብ ታያለና ስለዚህ እኔ ጀስት ከገጣው አሁን ልጅ ነኝ ትንሽ ነኝ ከነሱ አንጻር ስታይና እነሱን ያያየ በጓለ መሆናት ይችላል ስለዚህ ምሳሌ የሚሆኑ ጠጠሮች በመካከል ሲኖሩ ሌሎች ጠጠሮች ደግሞ እነሱን ለመምሰል ይሞክራሉና እኔ ኢትዮጵያዊነት ውስጥ ደግነት አለ ብያምናለሁ ግን ያ የሚገለጥበት መንገድ ፕላትፎርም ማዘጋጀት ትንሽ ከኛ ይጠበቃል ብያስባለሁ ፊት ለፊት ካሉት አካላት ጋር ይጠበቃል ብያስባለሁና ያ ከሆነ ሰው ጋር መስራት መፈለግ
ሰዎችን መርዳት መፈልግ ትልቅ እንትን አለ ብዬ አስባለሁና ዝም ብለ መንገድ ላይ ተራበን ሰው ያያየ አዝኑ አትሊስት ምንም ማረግ ባይችል አዝኑ መሄድ የሚችል ልብ አለንና እንግዳ ተቀባይነት ላይ ትልቅ ልብ ያለን ህዝቦች ነን። እኔ ብዙ ቦታዎች ላይ ገጠሮች ዞረን እንሰራለን እና ቤቱን ለቆ አልጋውን ለቆ አንተን የሚያስተኛ ህዝብ ነው ያለው። ህክምናም ስንሰራ እንደዛ ነው ማለት ህክምናው በጣም የገጠር ሰው ነው ምንም ነገር የለውም ምናልባት የሚበላውና የሚጠጣውም ራሱ ለራሱ የለውም ግን ላንተ ወተትና እርጎ ይዞልክ መጥቶ ዶክተሪቲን ጠጣ የሚል አይነት ህዝብ ነው ያለውና ሌላው ግን እንደ ስራህ ነው የሰራው ምንም እንትን አይልኝም ነው ያለውና ስለዚህ ምንድነው ነው የማስበው እነዚህ በጎነቶች እነዚህ ደግነቶች እነዚህ ብዙ ልብ ያላቸው ሰዎች ወደ አንድነት ተሰብስበው ባንድ ላይ ሆነው ትልቅ ነገር የማድረግ አቅም አለ ብዬ አስባለሁና አንድ ላይ መሰብሰብ አንድ ላይ መሆን እና ይሄን ነገር ደግሞ አቅምን ደግሞ ወደ ሚታይና ሚጨበጥ ነገር መለወጥ መቻል ብዙ ነገር መስራት ይችላልን ብዬ አስባለሁ። በጣም ደስ ይላል። እንደው ቀደምም ስታነሱት በጣም ያስገረመኝ አንድ ጉዳይ አለ። በጎነትናውን በከተማችን በሀገራችን ምን ሰሞ ወቅቶችን ጠብቆ እንደዚህ አይነት ተግባራትን መከወን ነው። በርግጥም እያንዳንዱ 365 ቀን እና ሰው ከዛም እነዛ ጊዜያቶች ሁሉ እያንዳንዱ ቀን ላይ በጎ ተግባርን ከውነን ማለፍ አለብን እንደ አንድ ሰው እንደ ዜጋም ጭምር። ግን እናንተ ጋር ደግሞ ያየሁት አንድ ልምድ አብሯቸው የሚሰሩ የህክምና ባለሙያዎች የአመት ረፍታቸውን ነው እዚህ በጎ ተግባር ላይ የሚያውሉት። ይህንን ልምድ እስኪ እናንሳ፣ እንዴት ተቻለ? እውነትን ነው አሁን የተባለው ነገር ክረምትን ጠብቆ መልካም ነገር ማድረግ ጥሩ ነው፣ ጥሩ ተሞክሮ ነው። ግን አሁን የምናያቸው አንዳንድ ነገሮች ትንሽ መስተካከል ያለባቸው ይመስለኛል። ላይክ አመት በዓልን እንጠብቃለን፣ ፋሲካ ሊሆን ይችላል፣ ረመዳን ሊሆን ይችላል፣ ዋሶቨር የዛን ቀን ሰዎችን እንመግባለን። ግን ሌላ ቀን ይርባቸዋል፣ በአመት በዓሉ ማግስት ይርባቸዋል፣ አሁንም ምግብ ይፈልጋሉ። ስለዚህ አሁን አንዳንድ ካልቸሮቻችንን ትንሽ መመለስ መቻል አለብን። ይህ መተሳሰብ የሚባለውን ነገር ወቅቱን ባንጠብቅ አሁን እንደው ትንሽ ወደ ኋላ መለስ ስልበልና አሁን ከኛ ጋር የሚሰሩት ወደ 750 ቮለንቲሮች አሉ። 750 ቅድም ዶክተር ዳንኤል እንደገለጸው ሰብ ስፔሻሊስቶች አሉ፣ ላይክ ሰርጀኖች፣ ትላልቅ ሙያ ያላቸው ከኛ ጋር የሚያሳልፉትን ወይንም ድሆችን፣ አረጋውያንን ወይንም ሆምለስ የሆኑት ሰዎችን፣ ልጆችን የሚደግፉበትን ጊዜ ያንን በገንዘብ ለውጠው ኑሯቸውን የበለጠ ደግሞ ከፍ ማድረግ ይችላሉ። በጎነትን ስናደርግ ዋጋ መክፈልንም መላመድ መቻል አለብን። አሁን ባለፈው ሳምንት የቦሌ መረዳጃ አረጋውያን እድር ነበረ እና እዛ ላይ ቮለንተሮች ነበሩ፣ ሐኪሞች ነበሩ። ለእነሱ ቅዳሜ ውድ ናት፣ ግን ከኛ ጋር አሳልፈዋል። አረጋውያንን ነው እዛ ጋር ሰፖርት ያደረግነው። ስለዚህ ይህን ነገር እኛ መለማመድ መቻል አለብን። እንደገና ደግሞ ከአካባቢያችን ብንወጣ ኦፍኮርስ ነገሮች ሁሉ የሚጀመሩት ከቤቴ ሊሆን ይችላል፣ ከመንደሬ ሊሆን ይችላል። ግን ብዙ ደግሞ መታየት የሚፈልጉ ገጠራማ የሆኑ ቦታዎች ላይ የሚኖሩ ደግሞ ወገኖቻችን አሉ። በጎ ነገር ለማድረግ በጎ እንደተደረገ ለመጀመሪያ እኔ ማሰብ መቻል አለብኝ። በጎነት ቅድም የገለጽኩት ነገር አለ። ያስተማረን ማህበረሰብ ማን ነው? ከድህነቱ ላይ ቆርሶ ነው። አብዛኛው ግብር ከፋይ እኮ እንትን ነው፣ ገበሬውን አይደለም እንዴ? አርሶ አደሩን አይደለም እንዴ? እሱ በሱ ግብር በተሰበሰበን መንገድ የሚሰራው ከሱ ግብር ተሰብስቦ ነው ሆስፒታሎች የሚገነቡት፣ ከሱ ግብር ተሰብስቦ ነው ትምህርት ቤቶች የሚገነቡት። እኔ እዛ ቦታ ላይ ተጠቅሜያለሁ፣ ተምሬበታለሁ፣ አገልግሎት አግኝቼበታለሁ። ስለዚህ ለእነሱ እያንዳንዳችን የእነሱ ባለ እዳዎች ነን። ስለዚህ ከጊዜያችን አስራት መስጠት ቻለ አለብን። ከጊዜያችን ላይ ቆርሰን ለእነሱ የምናካፍለው ሊኖረን ይገባል። በመጨረሻ ከዚህ ቆይታችን ለሌሎች ደግሞ ማስተላለፍ የምንፈልገው ትልቅ መልእክት ይኖራል እና ዶክተር፣ ሌሎች ልክ እንዳንተ አይነት ብዙ ወጣት የህክምና ባለሙያዎች አሉ፣ በተለያየ ባሉበት የስራ መስክ ላይ ወገን እያገለገሉ ያሉ። ሆኖም ግን በእንደዚህ አይነት ደግሞ በተቀደሰ በመልካም በጎ አላማ ላይ ደግሞ መሰማራት ፈልገው እድሉን ያላገኙ ይኖራሉ እና እንዴት ነው ከእናንተ ጋር በቀጣይነት አብሮ መስራት የሚችሉት? በራችሁ ምን ያክል ክፍት ነው ሌሎችን በተመሳሳይ መልኩ ለማስተናገድ? እንደው ቀጣይ እቅዶች ይኖራችኋል እና በዚህ አጋጣሚ ክረምት በጎ አድራጎት ስራ ላይ ብዙ የሚሳተፉ ኢትዮጵያውያን ወገኖች አሉና እንደው ለነሱስ ማስተላለፍ የምትፈልጉት መልእክትም ካለ እድሉ ልስጣችሁ። የባህሪ ጉዳይ ነው በጎነት ብዬ አስባለሁና፣ ስለዚህ ባህሪን ማድረግ አሁን ቅድም ከወቅታዊነት የተነሳው ነገር አለ። ክረምት በጋ ከመጠበቅ አንጻር
በጎነት ዛሬን ነገን ምኖረው ህይወት ነው ብዬ አስባለሁ። እና በአንድ ቀን ደግሞ ኑሮ በአንድ ቀን አይጀመርም። የልምምድ ጉዳይ ነው። በየቀኑ መለማመድን ይጠይቃልና እኔ ምን ያለው መሰለ ዘሮችን አያለው። አሁን መንግስት የሚጥራቸው ጥረቶች አሉ፣ ግለሰቦች የሚጠሯቸው ጥረቶች አሉና እነዚህ ዘሮች ናቸው ብዬ አስባለሁና እነዚህ ዘሮች ያደጉ ጊዜ ኔክስት ጄኔሬሽን የሚመጣው ደግሞ ትውልድ ከኛ በበለጠ በኩል ራሱን ሙሉ ነገሩን የሚሰጥ ትውልድ ይሆናል ብዬ አስባለሁና በአንድ በኩል ተስፋ የሚታየኛል፣ በአንድ በኩል ደግሞ ከባድም ነገር ይታየኛል። ስለዚህ ምናልባት ይሄን ፕሮግራም ለሚከታተሉ ሰዎች ማስተላለፍ የምፈልገው ከምትችሉት ነገር ጀምሩ ብዬ ነው የምለው። ዛሬ ማድረግ የምትችሉት ነገር ትንሽዬ ነገር ካለች ከሷን ጀምር እና የምናቀው ነገር የማናቀውን ነገር እየከፈተ ይመጣል። ስለዚህ ትንሽዋን ነገር ትምህርት ቤት ውስጥ ያለ ተማሪ ካጠገቡ ካለ ልጅ ጋር ምንድነው ጉለት መሙላት የሚችለው ታት ይሄ ነው በጎነት ማለት። ሆስፒታል ውስጥ ያለ ሐኪም ሁሉንም የህይወቱ አክቹአሊ ሐኪም በበጎነት የተሙላ ነው ብዬ አምናለሁ ማለት ሊርቅ አይችልም። ግን ማድረግ የሚችለውን ኤክስትራ አንድ ስቴፕ መሄድ ከቻለ ቀጣይ ደግሞ ስቴፕ ደግሞ ነገር ሌላው ነው ይመጣልና ደረጃ ስትወጣ ባንዴ አስረኛው ደረጃ አንወጣም፣ አንደኛው ሁለተኛው እያልን ነው የምንሄደውና መለማመድ ብንችል ልጆቻችንን ማለማመድ ብንችል ምሳቃ ጻል ልጅ ይዞ ሄዶ ደፍቶ ከሚመለስ ለመንገድ ላይ ላለ ሰው ለተራበ ሰው ቢሰጥ ይሄ ማድረግ የሚችለው ግን በጎነት ነው ብዬ አስባለሁና ልጆቻችንን ብናለማመዳቸው ብዙ ጊዜ ምናልባት የእውቀትን ደረጃ ብቻ ነው አሁን እያየን ያለ ነው። ልጆቻችን ምን ያክል አንደኛ ወጡ፣ ልጄ ዶክተር እንዲሆን ፈልጋለሁ፣ ልጄ ኢንጂነር እንዲሆን ፈልጋለሁና ከሱ ይልቅ ግን ልጄ ሰው መሆን አለበት፣ ልጄ በጎ ሰው መሆን አለበትና በጎ ሰው ከሆነ ነገ በህይወቱ ላይ የሚያጋጥመው ነገር በሙሉ ጥሩ ይሆናል ብዬ አምናለሁ። እና ግን ካልሆነ ግን ፕሮፌሰር ሆኖ ባለሀብት ሆኖ አገራችን እየታመሰች ያለችው በተማረና ባለሀብት በምንለው ነው። ሁሉንም እያልኩ ሳይሆን ግን አብዛኛውን ብለን የምንለው ችግር እየፈጠረ ያለው ገበሬው ሳይሆን ይሄ አይነት ግለሰብ ነውና ስለዚህ ልጆቻችንን ከስር ያለውን ትውልድ አስተማሪዎችን ብንሆን ባለንበት ቦታ ላይ ዘሮችን መዝራት ብንችል ይሄ ዘር ደግሞ ነገ የሚያድግ ዘር ነው ብዬ አስባለሁና ስለዚህ ከምንችለውን ጀምር፣ ከዛ የማንችለውን ደግሞ የምንችለው ነገር ያመጣዋል ብዬ አምናለሁ። አመሰግናለሁ። እንደ ሰንራይዝ ኢትዮጵያ ይህንን የበጎ አድራጎት ምግባራችንን ፕሮግራማችን ቀጣይ ነው የሚሆነው። ይሄ ድርጅት ሲቋቋምም በጎ ለማድረግ የተቋቋመ ድርጅት ከመሆኑ አንጻር እንቀጥላለን። በህክምና አቅጣጫ ሰፊ ስራ ነው የምንሰራው፣ ትላልቅ ስራዎችን እንሰራለን። ይህን በምንልበት ጊዜ ግን በቂ ሪሶርስ እኛ እጃችን ላይ ይዘን አይደለም ይህን ነገር እናደርገው። ነገር ግን ካለን መስራት እንችላለን። ስለዚህ አቅም ያላቸው ሰዎች፣ ባለሙያ የሆኑ ሰዎች፣ እነኚህ በጎዳና ላይ የሚኖሩ ልጆችን እንሰበስባለን። ቅድም ባልኩት መልክ እነኛን ኢኩፕድ አድርገን አብቅተናቸው ወደ ማህበረሰቡ የመቀላቀል ስራዎችን እየሰራን ያለ ነው። በዚህ ነገር ላይ ሰፖርት ማድረግ የሚፈልጉ በቮለንተር ማድረግ የሚፈልጉ አካላት ካሉ በራችን ክፍት ነው። የጤና ባለሙያዎች ሊሆኑ ይችላሉ። አሁን በሀገራችን በተለያዩ ስፍራዎች የዚህ የጤና ተደራሽነቱ ከመንግስት አንጠብቅም። መንግስት ኦፍ ኮርስ ብዙ ጤና ጣቢያዎችን እየሰራ ነው፣ ሆስፒታሎችን እየገነባ ነው። ነገር ግን ይህንን ነገር መንግስት ላይ ብቻ የምንጥለው ነገር አይደለም። ስለዚህ የጤና ባለሙያ የሆኑ አካላት ወደ እኛ ጠጋ ቢሉ ይህንን በነጻ ሕክምና አገልግሎት ለማህበረሰባችን ለማድረስ እንደ ድልድይ ሆነን አብረን መስራት እንችላለን። ስለዚህ ለቅን ልቦች በራችን ክፍት ነው። ስለዚህ ቅን ልቦችን እናነሳሳለን። ለህዝባችን ደግሞ ርቀን ሄደን ሌላ አካል መጥቶ እንዲረዳ መጠበቅ አንችልም። እኛ ጋር ሀብት አለ፣ እኛ ጋር አቅም አለ። ስለዚህ መስራት እንችላለን። ትልቅ የሆነ ነገር ባለጸጋ ተብዬ እስከምጠራ ድረስ አልጠብቅም። ውስጤ ቅን ልብ ካለ ያንን ቅን ልብ ብዙ ነገር ማድረግ ይችላል። ስለዚህ ቅን ልቦችን አነሳሳለሁ። ሰራይዝ ለእንደዚህ አይነት ልቦች ደግሞ በጣም የተከፈተ ነው። አብረን እንሰራለን። ቅን ልብ ያላቸው ሰዎች ይብዙልን እንላለን። እኛውም ከልብ አመሰግናለሁ ስለመጣችሁ፣ ስለ በጎነት ያላችሁን ልምድ፣ በስራ በህይወት አጋጣሚ ያጋጠማችሁን በትንሹም ቢሆን ስለነገራችሁን በጣም እናመሰግናለን። ሌላ ጊዜ በድጋሚ እንገናኛለን ብዬ አስባለሁ። እግዜር ያክብርልኝ። እናመሰግናለን። እግዜር ይስጥልን። ክቡራን ተመልካቾቻችን ቆይታችንን በዚህ መልኩ አጠናቀናል። ቀጣይ ጉዳያችንም ከዚህ ብዙም ያራቀ ነው የሚሆነው። ያው ሰሞኑን የክረምት በጎ አድራጎት ስራዎች ላይ በርካታ ሁነቶች እየተከወኑ ይገኛሉ። ከነዚህ መካከል ክረምት ሲመጣ ቤታቸው ጣሪያቸው የሚያፈስ ብዙ ኢትዮጵያውያን ወገኖች አሉ። እነሱም ደግሞ መንግስት አለሁ እያለ በተወሰነ መልኩም እየደገፈ ቅን ልብ ያላቸው ሰዎችንም እያስተባበረ በጋራ እየሰራ ይገኛል። በዛሬው የእሁድ ሰበዝ ዝግጅታችን አንድ ባለታሪክ አግኝተናል እዚሁ
ያላችሁ አዲስ አበባ ላይ በክረምት የበጎ አድራጎት ስራ ቤታችሁ እየተጠገነላችሁ ነው? ምን ተሰምቷችሁ ይሆን? ያለፉት ክረምቶችንስ እንዴት አሳለፉ? ዘንድሮስ በምን አይነት መልኩ ይቀበሉታል? ከባል ታሪካችን ጋር ቆይታ አደረገችው ሀረገወይን እሸቱናት። እሱን ዝግጅት እንድትከታተሉን ጋብዛችኋለን። አሁንም በእያላችሁበት መልካም ጊዜ።